ሰላም ና ይስጥልኝ ውድ ያዩ ዛበሻ ሚዲያ ተከታታዮች ለዚህ የመረጃ ክፍል ጊዜ ከተለያዩ ቦታዎች የተመረጡ በርካታ መረጃዎች አሉ በቆይታችን ሰማላችሁ መረጃዎችን እስከ ፍጻሜው እንደተከታተሉ የአክሮት ግብዣይ ነው በቅድሚያ ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ ትግረኛ ጋር ሰፋ ያለ ቀለምልስ አድርጓል በዚህ ቀለምልስ ላይ በዋናነት ያነሷቸውን ነጥቦች በትርጉም እንደሚከተለው ቀርቧል በዚህ ቃለምልልስ ስለ ወልቃየትና ራያ ሲያነሱ የፌዴራል መንግስቱ ወደ ወልቃየትና ራያ ተረጋግታችሁ ትገባላችሁ የሚል ቃል እንደተገባላቸው ገልጸዋል በዚህ ዙሪያ ብዙ ጥያቄዎችና ግፊቶች ቢኖሩም ከጠቅላይ ሚኒስትሩ ጋር በተነጋገር ነው መሰረት ወደ ወልቃየትና ራያ ትገባላችሁ ተብለና ሲሉ በቃለምልልሱ ላይ አንስተዋል እስካሁን ወደ ወልቃየትና ራያ ለመግባት የዘገይንበት ዋነኛው ምክንያት የትግራይ ፖሊስና ሚሊሻ ቀድሞ ወደ አካባቢዎቹ እንዲገቡ እየጠየቅን ስለሆነ ነው ብለዋል ተፈናቃዮችን ከመለስ አንጻር ለተነሳላቸው ጥያቄ ከአማራ ክልል መሪዎች ጋር ተስማምተናል ይህን ለማስፈጸም መሬት ላይ በቅደም ተከተል እየሰራ ነው ብለዋል ሌላው ደብረ ጽዮን ስለ ኤርትራ ተጠይቀው ከኤርትራ ጋር ለመደራደር ዝግጁ ነን ያሉ ሲሆን ይህ የሚሆነው ግን ከፌዴራል መንግስቱ ማዕቀፍ ስር ከሆነ ብቻ ነው ብለዋል ስለ ባድመ መሬት በማስመለስ ተጠይቀው ይህ አሁንም እኛን አይመለከተም የፌዴራል መንግስቱ ሀላፊነት ነው ሲሉ በቀለምልልሳቸው ላይ ጠቅሰዋል ይህ በእንዲህ እንዳለ በሌላ መረጃ የህወሀት ኃይሎች ጠለምት በመጓታቸው ተኩስ ተከፍቶ እንደነበር ተገለጸ በአማራና ትግራይ ክልሎች አዋሳኝ አካባቢዎች የሚንቀሳቀሱ የህዋ ታጣቂዎች በመከላከያ ሰራዊት አባላቱ ታጅበው በምዕራብ ጠለምት ወረዳ ሲንቀሳቀሱ ተኩስ ተከፍቶ እንደነበር የጠለምት አማራ ማንነትና ወሰና አስመላሽ ኮሚቴ ገልጿል የኮሚቴው ሰብሳቢ ጸጋይ ሸቴ ትጥቅ ያልፈቱና በአማራና በትግራይ ክልል አዋሳኝ ቦታዎች የሚንቀሳቀሱ የህዋት ኃይሎች በመከላከያ ሰራዊት ታጅበው ወደ ጠለምት እየገቡ ነው ብለዋል በዚህም ሐምሌ ሁለት ቀን ረፋ ላይ በህዋ ታጣቂዎችና በአካባቢው የሚገኙ የፋኖ ሚሊሻና ልዩ ኃይል አባላት መካከል ለ ደቂቃ ገደማ እየቆየ ተኩስ ልውውጥ መደረጉን ተናግረዋል አክለውም ታጣቂዎቹ በጠለምት ተከዜ ዙሪያ አዲስ ጦርነት ለመጀመር ልዩ ዝግጅት እያደረጉ ነው በመከላከያ ሰራዊት ታጅበውም ጠለምት ገብተው ይወጣሉ ሲሉ ተደምጠዋል ከአንድ ሳምንት በፊት የህዋት አመራሮች በሽሬ ከተማ ጠለምት ራያን በአጭር ጊዜ ወደ ትግራይ ክልል ለማካለል ሲመካከሩ ነበር ያሉ ጸጋዬ ከእሁድ ሀምሌ 02 2015 ጀምሮ በመከላከያ ሰራዊት የታጀቡ ስናይፐር ና ድሽቃ የታጠቁ የህዋት ኃይሎች በስፋት ሲገቡ ነበር ብለዋል በዚህም የህዋት ታጣቂዎች በስምንት መኪና በመከላከያ ሰራዊት አባላት ታጅበው ሲገቡ በአካባቢው ካሉ የፋኑ ሚሊሻ ና ልዩ ኃይል አባላት ጋር ዲማ ና የልውሃ በተባሉ አካባቢዎች ላይ የተኩስ ልውውጥ እንደነበር ገልጸዋል ትጥቅ ያልፈቱ የህዋ ታጣቂዎችን የመከላከያ ሰራዊት አባላት ትጥቅና ስንቅና ትጥቅ እያቀረበላቸው መሆኑን በጦር መሳሪያ አጅበው ወደ ጠለምት እንዲገቡ ገዛ ማድረጋቸውን ህዝቡን አስቆጥቷል ብለዋል በጠለምት ሶስት ቀበሌዎች እስካሁን ከህወሀት ኃይሎች ነፃ ለመውጣቸውን የተገለጸ ሲሆን ጠለምትና ራያን እንዲሁም ወልቃይትን ለመቆጣጠር ጥረት እያደረጉ ነው ሲሉ የአካባቢ ነዋሪዎች ገልጸዋል በዚህም ጠለምትና አካባቢ ሰሞኑን ውጥረት መንገሱ ነው የተጠቀሙ የአላማጣ ከተማ የብልጽግና ፓርቲ ዘርፍ ኃላፊ ሞገስ እያዩ እያሱ በበኩላቸው የህወሀት ኃይሎች በአካባቢው ሁከት ለመፍጠር ሙከራ እያደረጉ ነው ሲሉ ገልጸው በራያ ና አቅራቢያ ህወሀት በርካታ የታጠቀ ኃይሉን እያስጠጋ መሆኑን ተናግረዋል ለሁለት ዓመት የዘለቀው የሰሜኑ ጦርነት ፕሪቶሪያ ላይ በተደረገው የሰላም ስምምነት የተጠናቀቀ ሲሆን በሰላም ስምምነቱ መሰረት የህዋ ታጣቂዎች ትጥቅ እንዲፈቱ ስምምነት ላይ ተረርሷል ሆኖም ይህን ስምምነት ወደ ጎን በመተው ታጣቂዎቹ በትግራይና አማራ ክልል አዋሳይ ቦታዎች በተደጋጋሚ ትንኮሳዎችን እየፈጸሙ ይገኛሉ የሚል ቤታዎች ቀርባሉ በሌላ መረጃ የኦሮሞ ህዝብ በደሙና በአጥንቱ ያመጣውን ለውጥ ለማንም አሳልፎ አይሰጥም ሲሉ የኦሮሚያ ክልል ፕሬዚዳንት አቶ መልስ አብዲሳ ተናገሩ የኦሮሞ ህዝብ በደሞና አባጣምቱ ያመጣውን ለውጥ ለማንም አሳልፎ አይሰጥም ሲሉ የኦሮሚያ ክልል ፕሬዚዳንት ሽመልስ አብድሻ ተናግረዋል ፕሬዚዳንቱ ይህን ያሉት የክልሉን የ 15 ዓ ም የመንግስት የስራ አፈጻጸም ሪፖርት ለጨፊ ኦሮሚያ ባቀረቡበት ወቅት ነው ከጨፊው አባላት የኦሮሞ ህዝብ ባለጊዜ ተረኛ እየተባለ በሌሎች አካላት ታርጋ ተለጥፎበታል ህዝቡ ውስጥ ከሌላው ከኢትዮጵያ ዜጋ ምን የተለየ ጥቅም አግኝቷል እርስዎስ ይህን እንዴት ይመለከቷል ተብለው ተጠይቀዋል ፕሬዚዳንቱም ለተየቁት ጥያቄ በሰጡ ምላሽ የኦሮሞ ህዝብ ደምና ጥንቱን ገብሮ ለውጥ ማምጣቱን በመጠቆም ያመጣውን ለውጥ ለማንም አሳልፎ አይሰጥም ሲሉ ተደምጠዋል ክልሉ ለብዙ አመታት በመልካም አስተዳደር ችግር በብልሹ አሰራር በሙስና ህዝቡን መሪ አጥቶ በገዛ ንብረቱ ላይ የባለቤትነት መብቱን ተነፍጎ ማንም እየ እንደፈለገ ሲያደርገው ኑሯል ብለዋል ከለውጡ በኋላ ጥቂትን ብትሆን የህዝቡን ጥያቄ መመለስ ሲንጀምርና ከእለት ዕለት እገት እያስመዘገበ ስንመጣ ጠላቶቻችን ባለጊዜ ባለተራያ በሚል ቃላት አንገታችንን ሊያስደፉን ይሞክራሉ ሲሉ አብራርተዋል እኛም ለጠላቶቻችን መንገር የምንፈልገው አትድከሙ ከዚህ በኋላ ከእንደዚህ አይነት የመንደር ወሬ አንገታችንን አንደፋም እኛ እና የጀመርነውን የብልጽግና ጉዞ የምናቋረጥ አይደለንም ልናቸው እንፈልጋለን ሲሉ አስረድተዋል ጠቅላይ ሚኒስትር አብይ አህመድ ከኦሮሞ ማህበረሰብ ስለወጡ ብቻ በጭንፍን ጥላቻ መንገዳቸው ላይ በመቆም የክፋት አጀንዳቸውን የሚዘረጉ አካላትን በትግስት ሆነን ከድርጊታቸው እንዲታቀቡ እንነግራቸዋለን እንቢህ ብለው በጀመሩት የተንኮል ጎዳና የሚቀጥሉ ከሆነ ግን የዘረጉትን የክፋት እጃቸውን እንቆርጣለን ሲሉም ሽመልስ አስጠንቅቀዋል የኦሮሞ ህዝብ በተለየ ያገኘው ጥቅም የለም ያሉት ሽመልስ ከግማሽ በላይ የሚሆኑት የአገሪቱ ዜጋ በክሉ እንደሚኖር አስታውሰው የኦሮሞ ህዝብ የሚያገኘው ማንኛውም አገልግሎት ያገኛሉ ብለዋል በክልሉ ያላቸው አመራሮችም እየተደረገ ያለውን የስም ማጥፋት ዘመቻ ሳያስደነግጣቸው በምትሰሩት መልካም ስራ ብዙ ሳትኩራሩ ይህንን ህዝብ እንድናሻገር ጥሬን አስተላልፋለሁ ሲሉ ገልጸዋል በመጨረሻም አንድ እስራኤላዊ በጎንደር መታገቱን ተከትለው መታገቱን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታወቀ በዜግነት እስራኤላዊ የሆነ አንድ ግለሰብ በሰሜን ኢትዮጵያ በአማራ ክልል በጎንደር ታግቶብኛል ሲል የእስራኤል የውጭ ጉዳይ ሚኒስትር አስታወቀ እስራኤላዊው የታገተው ማስለቀቅ ያገንዘብ በፈለጉ ኃይሎች መሆኑንም ተጠቁሟል ታጋቹን እስራኤላዊ ለማስለቀቅ ዲፕሎማቶች ከአካባቢው የጸጥታ ኃይሎች እና ከኢንተርፖል ጋር በመቀናጀት እየሰሩ እንደሚገኙ መስሪያ ቤቱ ገልጿል ታጋቹ እስራኤላዊ እድሜ በሰባዎቹ መሆኑን የጠቆመው ዘገባው ወደ ጎንደር ያቀናው ከቀናት በፊት መሆኑን አስታውቋል ከአጋቾቹ ጋር ኢንተርፖል የአካባቢው ጽታ ኃይሎች ግንኙነት ለማድረግ የመሞከራቸውንና በወቅቱም ማስለቀቂያ ገንዘብ መጠየቃቸውንና ዘገባዎች ጠቁመዋል ለማስለቀቅ የጠየቀው ገንዘብ በመጀመሪያ በሚሊዮኖች እንደነበርና ቆየት ብሎ በተደረገ ውይይት ወደ ሺዎች መውረዱን የእስራኤል መገናኛ ብዙሀን ዘገባዎች አመላክተዋል ታጋቹ እስራኤላዊ በድምፅ ለቤተሰቦቹ በላከው መልእክት እርዱኝ በጫካ መሀል ላይ ይገኛለሁ ማለቱን ያስነበቡት ዘገባዎቹ ዝናብ እየዘነበብኝ ነው እርዱኝ እሁለት መምጣት ነበረብኝ ግን መቆየቴ አይቀርም ይመስላል ልጆቼ እርዱኝ አሁን ያለሁበት ሁኔታ ለጠላቶችም አልመኘውም ሲሉ እንደሚደመጡ አስታውቀዋል ውድ የዩዝ ሀበሻ ሚዲያ ቤተሰቦች ለሰአቱ የነበረኝ አበይት ዜናቸን እነዚህን ይመስላሉ ለዚሁ ግን ለሚዲያ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ላይክና እና ሼር በማድረግ እንድታበረታቱ ይጠይቃሉ ወቅታዊ መራጃዎችንም እንዲበፍነት አደርሳለሁ ሰብስክራይብ በማድረግ ቤተሰብ ሆኑ በሌሎች አዳዲስ መረጃዎች ከምንገናኝ በያላችሁበት ሁሉ ሰላምን እመኛለሁ ሻለ